ከአንቺ በላይ አሪፍ ሰው የለም ልጅ የለም ተብዬ ነው ያደረኩት በተለይ ባባ ሳውስ ኪሳላቸው ድረስ ማለት ኢቨን አስተማሪዎቼ ስለ ትምህርት ቤት ሲጠይቀኝ የኔ ልጅ እኮ ምን ይደረግ መቼም እንጂ የኔ ልጅ የሚያስተምር የለም ግን የትልላካት ተብዬ ነው ትምህርት ቤት ሄድ ሶ ያ ምናልባት እኔ ጥሩ ነኝ አሪፍ ነኝ ብዬ እንዳስብ ያረገኝ ከዛ አባቴ ከሞተ በኋላ ደግሞ ልጆኝ እኔ ሞተው በመኪና አደጋ አይ ዋዝ ኦንሊ 14 እና እናቴም አስተማሪ ናት ከእሷ ደግሞ ምን የተማርክ ይመስለኛል ማምንም የቀጠልክ ላይክ ቤት ውስጥ አሁን ጎድሎ ሊሆን ይችላል ብዙ ነገር ጎድሏል ደግሞ ገባ በላይ ሻድ ዘ ካፓሲቲ ዛት ሪጋርድለስ ኦፍ ዘ ኢኮኖሚክ ሲትዌሽን ላይፍ ጎዝ ኦን ኤንድ መሳቅ ይቻላል ማሰብ ይቻላል መድፈር ይቻላል የሚለውን ኪፕ አርጋው ነው ይሄዳል እኔ በነገራችን ላይ ለሴቶች ኢምፓወርመንት ነው ማተር የሚያደርገው ያላም ለዛ እሱ ነው ፐርፐዙ ብያና ምንም ለሀገር ነው ማተር የሚያደርገው ለወንድ ለሴት ለኢትዮጵያ ነው ማተር የሚያደርገው ብዬ ነው ማምነው ምክንያቱም ከኢምፓወርመንት ፖይንት ኦፍ ቪው ብቻ ባታየው ማለት ነው 51% እየሆነ ነው ሴት እዚህ ሀገር ውስጥ we're a little over 50% women in Ethiopia እና anything ሀገር ስለዚህ ሀገር ልትለውና ልታረገው የምትችለው ነገር በሙሉ ስማርት ሆኖ ይሄን ፖቴንሻል ሪኮግናይዝ የሚያደርግና የሚጠቀም ካልሆነ በስተቀር ምንም አይነት ሰክሰስ አይኖርም ብዬ ነው ማምነው። If I just move it from gender little bit, you know, you can even make it national. አሁን በዚህ ፕሮጀክት የተጠና አንድ ጥናት ነበር ስማርት ኢኮኖሚክስ የሚባል እና እያንዳንዷ ሴት ልጅ ሃይ ስኩል ብትጨርስ ኢትዮጵያ በአመት 4 ቢሊዮን ዶላር ታገኛለች። ያ ማለት ኤምባሲ ዘርግተ ሀገር ለምነህ ራስን አወርደ በአመት ከመታገኘው ብር በጥፍና እጥፍ ነው ስለዚህ you can even look at it as an economic opportunity if you don't want to look at it from a gender perspective ሱን ብትተው human right መሆኑን recognize ማድረግ እንኳን ብትተው ማለት ነው ገባ the reason ከዛ approach ማድረግ መፈልገው ለምንድን ነው ከዚህ ከጀንደር ዲቤት ለማውጣት ነው እስካሁን ድረስ የነበረው ጀንደር ዲቤት ነው so how do we shift this gender debate to gender conversation and conversation ሊቀጥል የሚችለው ለሁላችንም አንድ ነገር እንዴት እንደሚጠቅም ስናይ ነው ከባባሪ ሰው አንደኛ ሰላማዊ ሀገር ውስጥ መኖር የምትፈልግ ከሆነ ኢኮኖሚ ያደገ ሀገር ውስጥ መኖር የምትፈልግ ከሆነ ሴቶች ልጆች ሴቶች እንደዚህ ሲያድጉ ሴት ልጆች እኛ ምን ሰራበት ሲያድጉ ሴቶች ይሄ ንብረተሰብ ይዞ የሚሄዱ ፋብሪክ ናቸው ያምናለሁ እኔ ክሩሱ ነው ይሄ ነው ማምነው ለቤተሰብ ይሁን ለሀገር ሰው ሀገር የምትለው ፋብሪክ እንዳይበጣጠስ የምትፈልግ ከሆነ it just only makes sense ገባህበሊ እንደዚህ አይነት ነገሮች ላይ መስራት ብዬ ነው ማምነው ራስን ከመሆን በላይ self worth የሚባለው ነገር በራስ ማመን ውስጣችሁ ባለው ፓወር ውጪ በሚደረግላችሁ ምናም ሳይሆን ውስጣችሁ inner strengths እንዳላችሁ ወቁ እሱን ማወቅ እሱን ማውጣት ደግሞ ከባድ እንደሆነ ለሴት ልጆች አውቃለሁ ግን ሌላም ይችላል ማለት ፈልጋለሁ ሌላም ማለት ፈልጋለሁ ሴት ለሴት ሆኖ መረዳዳት ግዴታ ነው ማለት ፈልጋለሁ ግዴታ ነው ስለዚህ ለሁላችን ይበቃል አንዷ እንድትወጣ አንዷ መውረድ የለባትም አንዷ እንድትኖር አንዷ ፀሐይ ሁላችን ላይ ነው የሚወጣው አለበለዚያ ጨለማ ነው ስለዚህ ራሳችሁን እንደ ዳያመንድ ብታዩ ጥሩ ነው ላለው ቢኮዝ ዳያመንድ ነኝ ብሎ የሚያስብ ሰው ሌላ ሰው ላይ ፀሐይ ሲወጣ አያሳስበውም ምክንያቱም በዛ ፀሐይ ስለሚያብለጨልጭ ድንጋይ ነኝ ብሎ የሚያስብ ሰው ብቻ ነው ሌላ ሰው ላይ ፀሐይ ሲወጣ የሚረብሸው ስለዚህ ድንጋይ አይደላችሁም ዳያመንድ ናችሁ ሶ ኢትስ ኦኬ ዊ ካን ኦል ሻይን ቱጌዘር ላለው